ወንዶችን ከቀረብኳቸውና ፍቅር እንዲይዛቸው ካደረግኩ በኋላ እተዋችኋለሁ በሚል ታሪኳን ያጋራችንን የአንድ እህታችንን ታሪክ ለዛሬ ይዘንላችሁ ቀርበናል። ሰላም ሰላም፣ ውድ ቤተሰቦቼ እንደምን አላችሁልኝ? ታሪኩን ተከታትለን እንመልሳለን። ጓደኞቼ ደስ ይላሉ ያሉት አሊያም እኔም በራሴ መንገድ የምንረጥቁትን ወንድ መቅረብና ከኔ ፍቅር እንዲይዘው ማድረግ የዕለት ተዕለት ስራዬ ነው። በየጊዜው በተለያዩ መንገዶች ወንዶችን እቀርባለሁ። ማድረግ ያለብኝን ሁሉ አድርጌ ከኔ ፍቅር እንዲይዛቸው አደርጋለሁ። ደስ የሚል ጨዋታ ነው። ትዝ ይለኛል የመጀመሪያ ዳዊት ነበር። በጣም ደስ የሚል ልጅ፣ ሲበዛ ተጫዋች፣ ወንዳ ወንድ፣ ለሴት ልጅ በጣም የሚጠነቀቅ የሚያከብርም ጭምር ነበር። ሁሉም ሴት ማለት በሚቻል መልኩ ባገኘው ብላ የምትመኘው ምንም የማይወጣለት ወንድ ነበር። ከመልክ መልክ፣ ከጸባይ ጸባይ፣ ከገንዘብ ገንዘብ፣ በአጠቃላይ ይሄ ጎደለው የማይባል ተወዳጅ ወንድ ነበር። መጀመሪያ የተገናኘነው የአንድ ጓደኛዬን ልደት ለማክበር በተሰባሰብንበት ሆቴል ነበር። እሱም ከጓደኞቹ ጋር እኔም ከጓደኞቼ ጋር በግሩፕ ተቀምጠን እየተዝናናን ነበር። የእኔም ጓደኞች ሆነ ሌሎች ሴቶች በተደጋጋሚ ሲያዩትና ስለ እርሱ ሲያንሸኳሽኩ ስሰማ አይኔ ውስጥ ገባ። ይህን ልጅማ ፍቅር ማስያዝ አለብኝ ብዬ ለራሴ ወሰንኩ። የምፈልገውን ነገር ከማድረግ ምንም የሚያስቆመኝ ነገር የለም። የምፈልገውን ለማድረግ ሰው ምን ይለኛል ብዬ ለደቂቃ እንኳን አላስብም። ወደ መታጠቢያ ቤት ለመሄድ ሲነሳ ተከትዬው ሄድኩ። እናም ስንመለስ ስልክ ተቀያይረ እየተሳሳቅን ነበር። ጓደኞቼ በጣም ገረማቸው። በፈገግታ ቻው ተባብለን በኩራት ተመልሼ ወንበሬ ላይ ስቀመጥ በሆቴሉ የነበረው ሴት አይን ሙሉ እየተከተለኝ ነበር። ዞማ ጸጉሬን ሆነ ብዬ ዘለል ዘለል እያደረግኩ እርምጄን የሞዴል አይነት አድርጌ የበለጠ አይናቸውን እንዳይነቅሉ አደረግኳቸው። የእሱም ጓደኞች እኔን አለማየት አልቻሉ። ከተቀመጠን በኋላ ስለ እኔ ሲጠይቁት እንደነበረ ያስታውቃል። እየተንሸኳሸኩ ሲያወሩ ነበር። ከዛን ቀን በኋላ ከዳዊት ጋር ጓደኝነታችን ጠበቀ። ሁሌ መደዋወል፣ መገናኘት፣ አብሮ መዋል፣ ማምሸት ተጀመረ። ይህን ሁሉ የማደርገው በስሜት ሳይሆን በእቅድ ነበረ። ሆነ ብዬ የማደርገው ነገር መቀራረባችንን እንዲጨምረው አደረገ። ዳዊት እንደጠበቅኩት እንዳቀድኩት ከእኔ ፍቅር እንደያዘውና ፍቅረኛው እንደሆን እንደሚፈልግ ጠየቀኝ። ከዛን ቀን ጀምሮ አይኑን ማየት አስጠላኝ፣ ጠላሁት። ፍቅረኛው እንደሆነ የጠየቀኝ እኔም ጋር ተመሳሳይ ስሜት እንደሚኖር እርግጠኛ ሆኖ ነበር። ምክንያቱም የማሳየው ነገር ሁሉ ፍቅር ብቻ ነበር። በጣም ግራ ተጋባ። በአንድ ዘጋሁት፣ ተውኩት። አይንህን ማየት አልፈልግም አልኩት። ለመቀበል በጣም ተቸገረ። እንደዛ አብሬው ስደሰትና ጥሩ ጊዜ ስናሳልፍ የነበርኩት ልጅ በአንዴ ስለወጥበት የሚይዝ የሚጨብጠውን አጣ። በተደጋጋሚ ሊያገኘኝ ሞከረ። ያለ ጥፋቱ ይቅርታ እያለ ራሱንም ጓደኞቹንም ልኮ ደጅ ጠና። እኔ የአንደኛው ፕሮጀክቴን ጨርሼ ወደ ሌላ ፕሮጀክት ተዘዋውሬ ነበር። ስኬታማ ነበርኩ። እንደዛ ሲያዝን፣ ልቡ ሲሰበር እንደማየት ያስደሰተኝ ነገር አልነበረም። እኔን ለማግኘት ያለ ጥፋቱ ሲሞክር፣ ይቅርታ ሲጠይቅኝ፣ በፍቅር ሲሸነፍ ማየት ለእኔ ትልቅ ስኬት ነበር። ከዚህ በኋላ ከእርሱ ጋር ያለኝ ነገር አብቅቷል። የበለጠ ሁኔታውን ከባድ ያደረገበት ደግሞ ያሬድ ከሚባል ሌላ ልጅ ጋር ሆነ ብዬ በተደጋጋሚ እንዲያይኝ ማድረግ ነበረ። የበለጠ ሊያገኘኝ፣ የበለጠ እንደ ድሮ አብሬው እንድሆን መጠየቁን ቀጠለበት። እኔም ተጨማሪ ደስታ አገኘሁ። ወንድ ልጅን እንደዚህ ማድረግ፣ በፍቅር ማሸነፍ የሚሰጠኝን ደስታ በቃላት ለመግለጽ አይቻለኝ። ከያሬድ ጋር መቀራረብ እና ጓደኛ መሆኔን ቀጠልኩ። በፈለገኝ ጊዜ ሁሉ ከጎን ሆኜ የተለየ ቦታ እንዲሰጠኝ አደረግኩ። ብዙም ሳይቆይ እሱም በፍቅሬ ተሸነፈ። እናም እሱንም ተውኩት። ቢለምነኝም ቢያስለምነኝም አይንህን ላፈር አልኩት። እንዴት ደስ ይላል! የመወደድና የመፈቀር ስሜት በጣም ደስ ይላል። ሰዎች እኔን በማጣት ሲጎዱ እንደማየት የሚያስደስተኝ ነገር አልነበረም። እንዲህ እንዲህ እያልኩ ወንዶችን ሲቀርቡኝና ፍቅር ሲይዛቸው እየሸሸው በጉዳታቸው እየተዝናናው አመታት ተቆጠሩ። እና ግን አንድ ቀን በጣም ደከመኝ። ወንዶችን በማሳዘን የምደሰተው ደስታ ከጥቂት ቀናት የማይዘል ጊዜያዊ ሆነብኝ። ዳግመኛ ሌላ ወንድ ቀርቤ እስክ ጎዳ ድረስ የማይቆይ የቅስፈት ደስታ ብቻ ነበር። እናም ሰለቸኝ። እውነተኛ ደስታን ፈለግኩ። የእውነት ሰውን መቅረብና መውደድ፣ የእውነት ከሰዎች ጋር መደሰት ፈለግኩ። ግን አልቻልኩም። ሁሉንም ወንዶች አላምንም። በጥርጥር ነው የምመለከታቸው። ሁሉም ሊጎዱኝ የሚመጡ ነው የሚመስለኝ። ሳይቀድሙኝ እንደቀደምኳቸው እንጂ እንደጎዳኋቸው በፍጹም አላስብም። በልጅነቴ ፍቅር አግኝቼ አላደግኩም። አባቴ ከመወለዴ ጀምሮ ለእኔ ምንም አይነት ፍቅር ኖሮት አያውቅም።
ሁሉም የማየው እናቴን ሲሳደብ ሲማታና ህይወቱን ሲያማርር ነው። በምንም ነገር ደስተኛ ሆኖ አይቼው አላውቅም። ስለ ወንድ የማውቀው በሱ ልክ ነው። ወንድ ሁሉ እንደሱ እንደሆነ ነው የሚሰማኝ። በተደጋጋሚ የቀረብኳቸው ወንዶች ላይ የሱን አይነት ባህሪ ባላይ ከዛሬ ነገ እንደሱ እንደሚሆኑ አልጠራጠርም። ያን ነው የማስበው። በልጅነቴ ማንም ያልሰጠኝን ፍቅር በራሴ መንገድ የማግኘት ጨዋታ ውስጥ እንደገባው የተረዳሁት ዘግይቼ ነበር። አሁን ሰዎች እንዲወዱኝና እንዲፈልጉኝ ማድረግ የተለየ ደስታ የሚሰጠኝ በቂ ፍቅር ተሰጥቶኝ ስላላደግኩ ነው። ሰዎች ሲያደንቁኝና ጥሩ በሆነ ቃላት ሲጠሩኝ ለመቀበል ይከብደኛል። እውነታቸውን ሳይሆን እያታለሉኝ እንደሆነ ነው የማስበው። ያቺ የትላንቷ ፍቅር የተራበችው ልጅ ትመጣብኛለች። አላምናቸውም። ራሴን አልተቀበልኩትም። ለራሴ ፍቅር አላሳየሁትም። ያሳለፍኩት የመጣሁት የስህተት መንገድ እኔን ብቻ ሳይሆን ሌሎች ምንም ያላጠፉና ያልበደሉ ሰዎችን መጉዳቱ ደግሞ የበለጠ ጸጸት ውስጥ ከተተኝ። በጣም ከበደኝ። እውነቱ ሲገባኝ ደስ ቢለኝም ጸጸቱን ግን መቋቋም ከበደኝ። ራሴን አገለልኩ። ከራሴ ጋር ብቻ ሙገት ውስጥ ገባሁ። ለበደልኩት ሁሉ ራሴን ወቀስኩ። ራሴን መከርኩ። ራሴን ይቅርታ ጠየቅኩ። ቀላል አልነበረም። ብዙ ትግሎች ነበሩ። ግን ከፈጣሪ ጋር ሁሉን አለፍኩ። ተመለስኩ። ፍቅርን ለማግኘት የምለፋ ወንዶች እንዲወዱኝ በማድረግ የምደሰት የነበርኩት እኔ ራሴ ላይ ሰራሁ። ራሴን ተቀበልኩ። ራሴን ወደድኩ። ለራሴ ይቅርታ አደረግኩ። የበደልኳቸውንም ሁሉ ይቅርታ እንዲያደርጉልኝ ጠየቅኩ። ይህን ያዩ ሰዎችም ይቀበሉኛል፣ ይወዱኛል። ሰዎች እንዲወዱኝ ብዬ የማደርገው ነገር ከዚህ በኋላ አይኖርም። በደሌ የቱንም ያህል ትልቅ ቢሆን በፈጣሪ ሌላ እድል አገኘው፣ ሌላ እድል ተሰጠኝ። አሁን በአዲስ ማንነት ህይወት ይቀጥላል። እሺ ውድ ቤተሰቦቼ፣ እስካሁን አብራችሁኝ ስለነበራችሁ፣ ታሪኩን ስለተከታተላችሁ በጣም በጣም አመሰግናለሁ። ከታሪኩ ብዙ እንደተማራችሁ፣ ለህይወታችሁ የሚጠቅም ነገር እንዳገኛችሁ እርግጠኛ ነኝ። ይህን ቆንጆ ቤተሰብ እስካሁን ካልተቀላቀላችሁ ሰብስክራይብ የምትለውን መንካት እንዳይረሳ። ቀጣይም በቆንጆ በሌላ ፕሮግራም እመለሳለሁ። እስከዛው ሰላም ሁኑልኝ።